ማልኮም ኤክስ ኢትዮ በዩቲዩብ በፌስቡክ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስላም ልጆች እንደምን ከርማችኋል? እኔ አልሐምዱሊላህ ረብል ዓለሚን ክብርና ምስጋና ለዓለማቱ ጌታ ለሃያሉ አምላካችን አላህ ይሁንውና እንደተለመደው እንግዲህ ዛሬም ወደ እናንተን ለማስቸገር ነው የመጣሁትኝ። ብዙ ሰዎችን ከጎዳናና እንዲሁም ደግሞ ካስከፊውት ያነሳን እንደሆነ ይታወቃል። ዛሬ አንድ እህታችን ቤት ነው የምገኘው። ሰው ጠቁሞኝ ነው የመጣሁትኝ። እህታችን ረውዳ ትባላለች። እህታችን ረውዳ እንግዲህ ያለባትን ችግር፣ ህመም፣ የምትፈልገውን ነገር እንጠይቃታለን። ከዛ በኋላ ደግሞ ሁላችንም እንግዲህ ተዓወኑ አለል ቢሪ ወተቅዋ ወላ ተዓወኑ አለል ኢስሚ ወል ዑድዋን አላህ ሱብሓነሁ ወተዓላ በተከበረው ቃሉ ያለው እንግዲህ በመልካም ነገር ላይ መተባበር እንዳለብን ነው ሰማኝና በዚህ ረገድ ላይ ያለው ነገር ከሷ ነው የምንሰማው። ስሟን እንጠይቃታለን። የታመመችበትን ነገር ምን የታመመች የሚለው መስራት ትችላለች ወይ መስራት አትችልም እያንዳንዷ ነገር ከሷ እንሰማለን ኢንሻአላህ። ወደ ሷ ልምጣና ስምሽ ማን ልበል? ትንሽ ካሜራውን ጠጋ። ወደ ሷ እሺ፣ አስጠጋ። ማን ትባያለሽ? ረውዳ ትባላለች። ረውዳ እንግዲህ ምን ያህል ጊዜ ነው ከታመምሽ? ምን ያህል ጊዜ ሆነሽ? አሁን ከግንቦት 14 ነው። 14 ኦኬ። 14 ካልጋ እንዳልተነሳሽ ነግረሽኝ ነበር። ህመሙ ምንድን ነው? ህመሙ በቃ እግሬም መሄድ አልችልም፣ ታጥፈዋል። እጄም አልሰራም፣ በቃ ሁለቱም እጄ ታጥፈዋል። የስምንተኛ ክፍል ተማሪ ሆኜ ነው የጀመረኝ። ያው እንግዲህ አልሐምዱሊላ ተሰራልኝ ይባላል እንጂ ተሰራብኝ አይባልም። ሰበብ ያው ህመሙ የጀመረኝ በሲህር ምክንያት ነው። ገጠር አይመቸኝም፣ እዚህ ነው የምኖረው። እዚህ ሲሆን ደግሞ ጥገኛ መሆንበት ቦታ አጥቻለሁ። ምሰግድበትም ምቀራበትም ቦታም የለኝም። ከዚህ ጥገኛ ነው ያለሁት። በሽታዬም በጣም ከፍ እያለ ነው። ስለዚህ ምን ህመምሽ? አሁን ሐኪም ቤት ሄደሽ ምን ተብለሻል? እስኪ ንገሪኝ። ሐኪም ቤት ሄጄ ደግሞ የልብ ከሄዱ ተብያለሁ፣ ደም ግፊትም አለብሽ ተብያለሁ። ሌላ ደግሞ የእግሬ እየበሽታ ሊገኝ አልቻለም። እሱ ደግሞ ሩቋ እየተከታተልኩ ነው። እስኪ እጅሽን እስኪ ማሳየት ብትቺ። እንግዲህ ያው ትንሽ ወደፊት አስጠጊው። እንደምታዩዋት ነው ሀቂቃ። እቺን እህት እንግዲህ ስራ ስሪ የምንላት እህት አይደለችም። እውነት ለመናገር ትንሽ ያው ከዚህ ውጪ ሌላ ነገር አላሳያችሁም። እግሯም ከዚህ በላይ ነው የቀጠነው። መገልገል መራመድ አትችልም። ኦልሞስት ልክ እንዲህ እንደተቀመጠችው ነው የምትቀመጠው። እግሯን መዘርጋት አትችልም። መተኛት አትችልም። እያንዳንዱ እንቅስቃሴዋን ከመጸዳዳት ጀምሮ በሰው ኃይል ነው የምታደርገው። እሷን የሚረዳ ሰው አጠገቧ ከሌለ ምንም ነገር ሀታ መብላት አትችልም። እያንዳንዷን ገሏን ከመታጠብ ሽንት ቤት ከመጸዳዳት አንስቶ እያንዳንዱ ነገር የምታደርገው በሰው እገዛ ነው። አልሐምዱሊላህ አላህ ከጎኗ እህቷን አስቀምጦላታል ሰበብ አድርጎ። እሷ እህቴ ግን እግሯን መዘርጋት አትችልም። ከዚህ ውጭ እንዲህ እንዳስቀመጠችው ነው ያለችው። 14 አልጋ ላይ ተኝታለች። ስለዚህ እቺን እህት እንግዲህ አንድም ጥገኛ ነው ሆና የምትኖረው። እህቷ የራሷ ህይወት አላት። ያው እንደሚታወቀው የኢትዮጵያ ህይወት እንግዲህ አንድ ሰው ላይ ተጠግቶ ምን ያህል አመት ሊኖር ይችላል? አይችልም። 14 ያክል አስታማታለች። አሁን ደግሞ እህቷም ከአቅሟ በላይ ሆኗል። ምክንያቱም እህቷም የራሷ የሚባል ገቢ የላትም። እሷን የማስተዳደር ነገራቶችን የማስተናበር ነገር የለም። አንድ ክፍል ቤት ውስጥ ነው የሚኖሩት። እህቷ ባለትዳር ናት። ስለዚህ ያሰብነው ነገር እሷን ቤት እንድትከራይ ነገሮችን የማመቻቸት ሂደትና ባለችበት አስቤዛዎችና የቤት ክራዎችን እንዲሁም ደግሞ ቢቻል አንድ ተመላላሽ ነርስ የመቅጠር ነገር አለ። ከዛ በዘለለ ደግሞ ያለውን ነገር እስከዛ ድረስ እህቷ እያስተናገደቻትና እየተንከባከበቻት ነው የምትቆየው። ሀቂቃ ለመናገር ያው ሕክምና ብዙ ጊዜ ያለችው አለ የልብ ህመም አለብሽ ተብያለሁ ብላለች፣ ግን እየተከታተለች አይደለም እስከሚመስለኝ። ግፊትም አለብኝ ብላለች። እሱን ሕክምና እየተከታተልሽ ነው? እሱን አይተከታተልኩ ነበር፣ አሁን ተቋርጦብኛል። ለምን ተቋረጠ? ያው በቃ ሰው ማልተመቻቸውን በበሽታም በምንም የመጣ በቃ ከራሱም የሚተርፍ ነገር የለም። ግን አንቺ ልብሽን ይሰማሻል? ህመም አለው? አዎ ይሰማኝም ተቋረጠብኝ በቃ። ኦኬ። ስለዚህ ያለው ነገር እንደ አጠቃላይ ሆኖ ይህንን ይመስላል። ብዙ ማውራቱ ያው መቼም አይታችኋል። በቃ ከዚህ ውጭ እግሯ አይዘረጋም ብያለሁ፣ እጇ እንዲሁ ነው ብያለሁ። መቼም እኛ በልተን እያደርን ውለን እየገባን ሰርተን እየኖርን አላህ ስብሓነሁ ወተዓላ ነቢ ዓለይሂ ሰላቱ ወሰላም በሐዲስ አልቁድስ የተናገሩት ነገር አለ። ነገ አላህ ስብሓነሁ ወተዓላ ሰዎችን ሰብስቦ ቂያማ ላይ የሚነግረውን የሚለው የሚጠይቀው ነገር አለ። ምንድን ነው የሚለው? ያ አብዲ ባሪያዬ ወይ እኔ ዱንያ ላይ አንተ ዱንያ ላይ በምኖርክበት ጊዜ ላይ
እኔ ርቦኛል አበላህኝ ይላል። ከዛ ሚላል ጌታዬ ወይ ላንተ ጥራቼ ይገባል ሊርብህ የሚገባ ጌታ አቋ አይደለም ሲል አላህ ምን ብሎ ይመልሳል? ዱንያ ላይ አንድ ባሪያዬ ተርቦ አላበላህ ብሎ ይጠይቃል። ዱንያ ላይ እኮ ታርጅ አላለበስከኝ ይላል አላህ። ኒላል ይዛን የአደም ልጅ በፍጹም ጌታ ያንተ እኮ ልብስ ልታጣ የሚገባህ ጌታ አይደለም ልብስ ላንተ አይገባህም ብሎ ይመልሳል። አንድ ባሪያዬ ዱንያ ላይ የሚለብሰው አጥቶ ተቸግሮ አንተ ግን ዘንጠህ ወይም ልብስ እየቀያየር ካሳልፋና ዞር ብላ ላየው ዱንያ ላይ እኔ ጠምቶኝ አላጠጣህኝም ብሎ ይመልሳል አላህ ሱብሓነሁ ወተዓላ። ጌታ ያንተ የሚጠማህ ጌታ እኮ አይደለም። ይዛኔ አላህም ይላል በዱንያ ላይ አንድ ባሪያዬ ጠምቶት ነበር ስለዚህ የዛኔ ደግሞ ለጥሙ አልደረስክለትም ብሎ አላህ እንዲህ ሰዎችን የሚጠይቅበት ተጨባጭ አለ። እህታችን ደግሞ በሰው እጅ ላይ ወድቃለች። ሐቂቃ አላህ የሚወደውን ባሪያውን ይፈትናል። እሷን በበሽታ ፈትኗል። እኛም ደግሞ ብር ያለን ሰዎች ደግሞ አላህ በሀብታችን ይፈትነናል። እያንዳንዷን ነገር አላህ ሱብሓነሁ ወተዓላ ዘንድ ሂሳብ አለ። ነቢ አለይሂ ሰላቱ ወሰላም በቂያማ ቀን ምን አሉ? አንድ የአላህ ባሪያ በፍጹም እግሩ አይንቀሳቀስም ሀታ ዩሰአል አርባዓ በአራት ነገሮች እስኪጠየቅ ድረስ። አንደኛው ነገር ምንድን ነው? ቢማሊሂ ነው፣ በገንዘቡ ነው። ምን ገንዘብ ሰጥቼ ነበር? ምን አደረክበት? እንዲህ አይነት የእኛን ድጋፍ የሚፈልጉ አላህ ስብሓነ ወተዓላ እንዲህ አድርጎ አስቀምጧታል። እህታችንን እኛን እርዳታ ትፈልጋለች። ከአላህ በታች አላህ እኛን ስባዝቁ እኛን በገንዘብ ሊፈትን እሷን ባሪያውን ደግሞ በበሽታ ፈትኗታል። ና ኢንሻአላህ እዚህ ጋር የምትመለከቱት እሷ አካውንት የላትም የእህቷ ነው። እዚህ ጋር እንደምትመለከቱት የእህቷ ነው። ቁጥሩ እዚህ ጋር አለ፣ ካሜራው ላይ እንደምታዩት ቁጥሩ እዚህ ጋር አለላችሁ። ኢንሻአላህ በጽሁፌም ላይም አስቀምጠዋለሁኝ። ቀጥታ እሷ ባንኳ እዚህ ባንካ ውስጥ ገብቶ የምትጠቀምበትን ነገር እናመቻቻለን ማለት ነው። ስለዚህ ኢንሻአላህ በዚህ አጋጣሚ ያው እንግዲህ እኛም እየመጣን እንጠይቃለን። የሚያስፈልግ ነገር ካለ ወዳንተም ወደናንተም ነው የምንመለሰው። ኢንሻአላህ ቢኢዝኒላህ ዘወጀል የተለመደውን ትብብራችሁን ነው ከናንተ እንፈልገው። በስተመጨረሻ የምታስተላልፊው መልእክት ካለ ለወንድሞችሽ ለእህቶችሽ ሀሳብሽን እንድትገልጭላቸው ልጋብዝና ያው እዚህ ጋር እናበቃለን። ኢንሻአላህ በቃ ወንድሞቼ እህቶቼ፣ ከኔ አደጋ አላህ ይጠብቃችሁ፣ ከኔ አደጋ ከዘሯችሁ ሁላችሁም አላህ ይጠብቃችሁ። እኔ እኮ አሁን በእግሬ አልሄድም፣ በእጄ አልበላም፣ ግን ከጎኔ ብትገቡ ሰቢያ ብታደርሱልኝ ደስ ይለኛል። ነገ እኔም ከእናንተ ጎን ምቆም ሙስሊሞታችሁ ሙስሊም ወንድማ ሙስሊሞታችሁ ልሆን እችላለሁ። ነገ እኮ ሰው ጀዛ አይከፍልም፣ ጀዛችሁ ባልከፍልም እንኳን ሰግጄ ዱአ ላደርግላቸው እችላለሁ። ሰቢያ ብታደርሱልኝ ደስ ይለኛል። አላህ ይዘንላችሁ። እንግዲህ ይህን ይመስላል። አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ማልኮም ኤክስ ኢትዮ በዩቲዩብ በፌስቡክ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ።